ጠቅላይ ሚኒስቴሩ ቀጣፊና ውሸታም ናቸው ይህ የፕሬዝዳንቱ ንግግር ሾልኮ ባለንስር አይኑ ጋዜጠኛ ጆሮ ደረሰ ጋዜጠኛውም እንካችው ብሎ ለዓለም አዳረሰው ሰውየው እርጅና ተጫጭኗቸዋል ሰውነታቸውንም አንደበታቸውንም መቆጣጠር አይችሉም ሲያሻቸው ደጋፊዎቻቸውን ሲዘልፉ ይታያሉ ቀን የጠመመባቸው ዕለት ደግሞ መናገር ጀምረው ሊናገሩ ያሰቡት የሚጠፋባቸዋል ከነጩ ቤተ መንግስት ሊሰናበቱ ሳምንታት የቀራቸው ጆ ባይደን ዛሬም አነጋጋሪ ሰው ሆኗል የእስራኤሉን ጠቅላይ ሚኒስቴር ቤንያሚን ኔታንያሁን ቀጣፊ ውሸታም ነው ብለው ለጓዶቻቸው ሲያውሩ በካሜራ አይን ውስጥ ተይዟል በሌላ በኩል ደግሞ ቀጣፊ የተባሉት ኔታንያሆ ዓለምን የሚንጠውን ፊርማ ኢራን ላይ ፈርመውታል ይህን ተከትሎ የእስራኤል ሚሳይሎች በቀጣይ ቀ የኢራን ይዞታዎችን ይደበድባሉ ተብሎ እየተጠበቀ ነው ከመካከለኛው ምስራቅ ሰማይ ስር የእሳት ዲን እየዘነበ ነው በድለቃሚ ለቃሚ አሞራዎችም ማረፊያቸውን መካከለኛው ምስራቅ ላይ አድርገዋል የእስራኤል ዘረፈጅ ሚሳኤሎች እየተምዘገዘጉ ኢላማቸውን ንጹሐን ላይ አድርገዋል በቤሩትና በጋዛ ግንባሮች ከኢራን ተደጋፊ ኃይሎች ጋር እየተዋጋች የምትገኘው አይሁዳዊቱ አገር አንድ ከባድ ውሳኔ ልትወስን ከጫፍ ደርሳል ተገልጣለች ኔታንያሁ ቃታቸውን በቀጥታ ኢራን ላይ ሊስቡ እንደሆነ ወታደራዊ መረጃዎች እያመላከቱ ነው ይህን ተከትሎ ኒውክሌሮች በተጠንቀቅ ሆነዋል ክሩዝ ሚሳኤሎች አፍንጫቸውን ወደ ቴራን በኩል አዙሯል አለም ለሶስተኛው ዙር የዓለም ጦርነት እየተዘጋጀችም ይመስላል አሜሪካ እስራኤልን ግፊ በይ እያለቻት ነው በአንጻሩ ኢራንም የበቀል በትሬን ቴላአቪቭ ላይ እስካሳርፍ ቸኩያለው ባይሆናለች በዚህ መሃል ከነጩ ቤተ አንድ ከባድ ጉድ ቤንጃሚን ኔታንያሁ ጆሮ ደርሷል እርጅና የተጫናቸው ሰናባቸው ፕሬዚዳንት ጆ ባይደን ኔታንያሁ ውሸት አምኖ ሲሉ ተደምጠዋል። ምናልባትም ባይደን አሁን ላይ ዳግም ቢጠየቁ እንዲ ማለታቸውን ከእርጅና ብዛት የተነሳ ረስተውትም ሊሆን ይችላል ጡረታ ሊወጡ የሳምንታት እድሜ የቀራቸው ባይደን ግን ባለማቀፍ ሚዲያዎች ፊት ኔታንያሁን ውሸት አምነ ቀጣፊ ነው ብለውታል ባይደን ከባልደረቦቻቸው ጋር ባደረጉት አንድ የግል ስብሰባ ላይ ኔታንያሁንን መጥፎ ሰው እና ሲሉ እንደጠሩት ጋዜጠኛ ቦብ ውድዋርድ ተናግሯል ጋዜጠኛው በቀጣይ ቀናት ለንባብ በሚያውለው ዋር በተሰኘ መጽሐፉ ይህን ሀሳብ እንዳሰፈረውም ዘገባዎች አመላክተዋል እንደ ውድዋርድ ገለጻ እንደ ኤሮፓያን አቆጣጠር በ24 የጸደይ ወቅት ላይ የእስራኤል በጋዛ ጦርነት እየተጠናከረ በመጣበት ወቅት ነው ባይደን በኔታንያሁ ላይ ይህን አይነቱን የዘለፋ አስተየት የሰጡት ከላከያ ሰራዊት ወታደሮች በራፋ ምድር ላይ ዘመቻ ከጀመሩ ኋላ ባይደን በአንድ ባልደረባቸው ላይ ጩኸው ይሄ ውሸታም ነው ብለው ኔታንያሁን ጠሩት ሲል ጋዜጠኛው በመጽሐፉ ላይ ከትቦታል። በተመሳሳይ በሚያዚያውር ላይ በነበረ አንድ የስርክ ጥሪ ላይ ባይደን ኔታንያሁን አንተ ሰውዬ ስትራቴጂ ነው ብለው እንደጠየቁትም አስፍሮታል ባይደን በኔታንያሁ ላይ የስድብ ቃላትን ሲጠቀሙም ይህ የመጀመሪያቸው አይደለም ሲልም ነው ጋዜጠኛው የከተበው ባይደን እንዲያሉ የስድብ ቃላቶችን ኔታኒያሁ ብቻ አይደለም የተጠቀሙት ይለናል አነጋጋሪው ባለነሰር አይን ጋዜጠኛ ቦብ ውድዋርድ የዲሞክራቱ መሪ ብዙ ጊዜ የራሻውን ፕሬዚዳንት ቪላዲሚር ፑቲንንም እንደሚሳደቡ ከተቦታል ራሽያ ዩክሬንን ከወረረች በኋላ ብዙም ሳይቆይ ባይደን ከቢሮ ውስጥ ለአማካሪዎቻቸው ፑቲን ክፉና አረመኔ ሰው ነው ብለው ሲናገሩ ተደምጧል ከዚህ ባለፈ ዶናልድ ትራምፕንም የሚጠሩበት የስድብ ቁልምጫ ቃል እንዳላቸውም ነው የተነገረው ባይደን ቀጣፊና ውሸታም ያሏቸው ኔታንያሁ ግን ዛሬም አለምን የሚያንቀጠቅጡ ውሳኔ መወሰናቸውን ገፍተውበታል በመጨረሻም የተፈራውን ስምምነት ሊፈርሙ ከጫፍ ደርሰዋል ፊርማው ምናልባትም የዓለም የኒኩሌር ጦርነትን እንዳይቀሰቅስ ስጋትን አምብሯል ቴልአቪቭ የኢራን ይዞታዎችን በታንክና ሚሳይል ማደባየትም ጀምራለች የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ለአሜሪካ እንዳረጋገጡት ከሆነ ጦራቸው የኢራን ወታደራዊ ቦታዎችን እንጂ የኒኩሌርና የዩራኒየም እንደዚሁም የነዳጅ ማዕከላት ላይ አይደ ለም ሲሉ በትላንትና ሁለት ተናግረዋል ከሳምንታት በፊት ኢራን ከ200 በላይ ሚሳኤሎችን ወደ እስራኤል መተኮሷን ተከትሎ እስራኤል የበቀል እርምጃ እንደምትወስድ ስትዝት ነበር የከረመችው ያን ተከትሎ ባይደን ጣልቃ በመግባት እስራኤል የኢራንን የዩራኒየም አበልጸጌዎች ና ይዞታዎችን እንዳታጠቃ አሜሪካ ቴልአቪቭን ቃል አስገብታም ነበር በባይደን አንደበት ቀጣፊ የተባሉት ኔታንያ ታዲያ ይህን ቃላቸውን በማክበር የኢራን የኒኩሌር ማዕከላትን ሳይነኩ ወታደራዊ ይዞታዎችን ብቻ ደብደበዋል አሜሪካ የኢራን የዘይትና የ የዩራኒየም ማዕከላት የእስራኤል ኢላማ እንዳይሆኑ ኔታንያሁን ቃል ያስገቡት ከአሜሪካ ምርጫ ጋር በማያዝ እንደሆነም የዲፕሎማቲክ ምንጮች ተናግረዋል ኢራን ባለፈው ሳምንት ለፈጸመችው የሚሳኤል ጥቃት እስራኤል የአጸፋ እርምጃ መውሰዷ አይቀሬ ሲሆን የእስራኤል የበቀል ጥቃት ጊዜም እየቀረበ ነው ኢራን ጥቃቱን የፈጸመችው ዋነኛ ወዳጆቿ የሄዝቦላ መሪ ሐሰን ናስራላ እና የሐማስ የፖለቲካ መሪ እስማኤል ሃንየ በእስራኤል የተፈጸሙ ናቸው በተባሉ ጥቃቶች በመገደላቸው መሆኑን ጠቅሳለች የእስራኤል መከላከያ ሚኒስቴር ዩአፍ ጋላንት እንደተናገሩትም የእስራኤል የበቀል እርምጃ ኢላማውን የጠበቀና ገዳይ ይሆናል ብለዋል አጸፋው ኢራን የማትጠብቀው አይነት መሆኑንም በማከል ከእስራኤል ጋር ዲፕሎማሲያዊ ግንኙነት ያላቸው የባህረ ሰላጤው አረብ አገራት የአየር ክልላቸውን ለማንኛውም ጥቃት እንዳይፈቅዱ ኢራን ካሁኑ አስጠንቀቃለች ኢራን እንድትጠቃ እስራኤልን የሚረዳ ማንኛውም አገርም የኢራን ኢላማ እንደሚሆን ዝታለች የእስራኤልን የበቀል እርምጃ በተመለከተ ና ቴልቪቭ መክረዋል ነው የተባለው የኢራን ምላሽ ሚሊዮን ይችላል የሚለው ከግምት ውስጥ ከሚገቡ ነገሮች መካከልም አንዱ እንደሆነ ነው ተንታኞች የሚገልጹት በኢራን የኒክሌር ጣቢያዎች ላይ የሚደረግን ማንኛውንም እርምጃ እንደምትቃወም አሜሪካ ይፋ አድርጋለች የዩናይትድ ስቴትስ ፕሬዚዳንታዊ ምርጫ ከአራት ሳምንታት ባነሰ ጊዜ ውስጥ የሚካሄድ ሲሆን ዋሽንግተን በነዳጅ ተቋማት ላይ በሚደርስ ጥቃት ምክንያት የዋጋ ጭማሪ መከሰቱን አትቀበልም ወደ ሌላ የመካከለኛው ምስራቅ ተጎትታ የመግባት ፍላጎትም የላትም ነው የተባለው የእስራኤል አጋሮች በሚያዚያወር ከሰጡት ማስጠንቀቂያ አንጻር አሁን ብዙዎቹ ዝምታን የመረጡት እስራኤል በሊባኖስ በጋዛ በየመንና በሶሪያ ያሉ ሁሉንም ጠላቶቿን በአንድ ጊዜ በመጋፈጥ ቁርጠኛ ሆናለች የኔታንያሁ መንግስት ከዚህ አቋም ወደ ኋላ ለመመለስ ምንም ፍላጎት ያለው አይመስልም በዩናይትድ ስቴትስ የሳተላይት መረጃና የእስራኤል የስልላ ተቋም የሆነው ሞሳድ ኢራን ባሉት መረጃ አቀባዎቹ በመታገዝ የእስራኤል መከላከያ ኃይል ኢላማ ሊያደርጋቸው የሚችላቸው በርካታ አማራጮች አሉት እነዚህ ሰፋ ባሉ ሶስት ምድቦችም ሊከፈሉ ይችላሉ ይባላል የመጀመሪያውና ግልጽ የሆኑ ላማዎች ኢራን የባለስቲክ ሚሳኤሎችን ያስወነጨፈችባቸው ካምፖች ናቸው እነዚህም ማስተኮሻ ጣቢያዎች የእዝና የቁጥጥር ማዕከላት ነዳጅ ማከማቻ ጣቢያዎችና የመሳሪያ ማከማቻዎች ናቸው አለፍ ሲልም የአብዮታው ዘብ ንብረት የሆኑትን የአየር መከላከያዎችንና ሌሎች የሚሳኤል ማስወንጨፊያዎችንም ልትመታ ትችላለች በኢራን የባለስቲክ ሚሳኤል ፕሮግራም ውስጥ የተሳተፉ ቁልፍ ግለሰቦችን መግደል አማራጭ ሊሆን ይችላልም ተብሏል ሌላኛው ደግሞ የኢራንን ወሳኝ የኢኮኖሚ ተቋማትን ማጥቃት ሊሆን ይችላል የፔትሮኬሚካል ማዕከል አካላት የኃይል ማመንጫዎችና ምናልባት መርከቦችን ያጠቃልላል ይህ ግን በጦር ኃይሉ ላይ ከሚያደርሰው ጉዳት ይልቅ የተራውን ህዝብ ህይወት ስለሚጎዳ ተመራጭ ያልሆነ እርምጃ ነው ተብሎለታል ከዚህ ባለፈም የኒኩሌር ቦታዎች ላይ ያነጣጠረ ጥቃት ሊፈጸም ይችላል የሚለው ሌላው አስፈሪው መላምት ነው ይህ ለእስራኤል ትልቁ ኢላማ ነው ኢራን ለሲቪል አገልግሎት ኃይል ከሚያስፈልገው 20 በመቶ በላይ ዩራኒየምን እያበለጸገች እንደሆነ በተባበሩት መንግስታት የኒኩሌር ተቆጣጣሪ አካል ጭምር የታወቀ እውነታ ነው ኢራን የኒኩሌር ቦምብ መስራት ትችልበት ደረጃ ላይ ለመድረስ እየሞከረች ነው ብለው እስራኤልና ሌሎች አገራት ይጠረጥራሉ ከእስራኤል የኢላማ ዝርዝሮች ውስጥ ፓርቺን የኢራን ወታደራዊ የኒክሌር መራግብር ማከ ቴሄራን ቦናብ ራምሳራን ጨምሮ በቡሻር ናታናዝ ኢስፋሃን እና ፌርዶ ያሉ ዋና ዋና ተቋማትን ያካትታል በእንዲህ መልኩ መካከለኛው ምስራቅ ወደ ሙሉ ጦርነት እየተንደረደረ ነው በተለይም እስራኤል ኢራን ላይ ከባድ ጥቃት ከከፈተች በቀጠናው ሙሉ ጦርነት ሊቀሰቀስ እንደሚችል ብዙዎችን ያስማምቷል እስከዚያው ግን እንደ ጋዛ ሁሉ ሊባኖስ በእስራኤል ክንድ ተደቁሳ እንድትፈራርዝ ተፈርዶባታል አብዛኛው ስሌት የኢራንን ምላሽ መለየትና እንዴት ጉዳቱን መቀነስ ይቻላል የሚለውን ያካትታል ኢራን በእስራኤል ላይ ያስወነጨፈቻቸው ሚሳኤሎች ወታደራዊ ተቋማትን ኢላማ ማድረጋቸውንና ለቀደመው ጥቃት ምላሽ ተሰጥቷል የሚል ሀሳብ ነው በኢራን በ በኩል አቋም እስራኤል ገፍታ የአጸፋ እርምጃ ከወሰደች ቴሄራንን በተሯ ምላሽ እንደምትሰጥ ከወዲሁ ዘታለች ጥቃቱን ተከትሎ የኢራኑ ፕሬዝዳንት ይህ ካለን አቅም በጣም ጥቂቱ ነው ሲሉ ከዚህ ቀደም ገልጸው ነበር የኢራን እስላማዊ አብዮታዊ ዘብም ጽዮናዊ መንግስት ለኢራን ምላሽ ከሰጠ አሰቃቂ ጥቃቶች ይደርስባታል ሲል ነበር መልእክቱን ያስተላለፈው ኢራን እስራኤልን በወታደራዊ ኃይል ማሸነፍ አትችልም የሚሉ አስተየት ሰጪዎች የኢራን የአየር ኃይሏ ያረጀና የተዳከመ ነው የአየር መከላከያው ስርዓቱ ያልዘመነ ከመሆኑ በላይ ለአመታት በዘለቀው የምዕራባውያን ማዕቀቦች ይበልጥ ተዳክሟል ሲሉ ሀሳባቸውን ይገልጻሉ አሁን ግን እጅግ በጣም ብዙ የባለስቲክና ሌላ አይነት ሚሳኤሎች ፈንጂ የሚሸከሙ ድሮኖች ና በመካከለኛው ምስራቅ ዙሪያ ያሉ በርካታ ተባራሪ ታጣቂ ቡድኖች አሏት ቀጣዎቹ ሚሳኤሎቿ ከወታደራዊ ሰፈሮች ይልቅ የእስራኤልን የመኖሪያ መንደሮችን ሊያጠቁ ይችላሉም እየተባለ ነው በኢራን የሚደገፉ ሚሊሻዎች እንደ ኤሬፓያን አቆጣጠር በ2019 ሲሆን በሳውዲ አረቢያ የነዳጅ ተቋማት ላይ ያደረሱ ጥቃት ጎረቤቶቿ ለጥቃት ምን ያህል ተጋላጭ እንደሆኑም አሳይቷል ነው የተባለው በባህረ ሰላጤ ውስጥ የሚንቀሳቀሰው የአብዮታዊ ዘብ ጓድ ባህር ኃይል ፈጣን ሚሳኤል ተሸካሚ ጀልባዎች የአሜሪካ ባህር ኃይል የጦር መርከብን ሊወሩ ይችላሉም ተብሏል የባህር ኃይሉ ትእዛዝ ከተሰጠው በሆርሙዝ የባህር ሰርጥ ላይ ፈንጆችን ለማጥመድ ሊሞክር ይችላልም እየተባለ ነው ደግሞ እስከ 20 በመቶ የሚሆነው የዓለም ነዳጅ የሚተላለፍበትን መንገድ ስለሚያቋርጥ በአለም ኢኮኖሚ ላይ ትልቅ ተጽዕኖ ይኖረዋል የተባለ እየተባለ ነው ከኩዌት እስከ ኦማን ደግሞ በባህረ ሰላጤው አካባቢ እዚህም እዚያም የሰፈሩ የአሜሪካ የጠርሱ ሰፈሮች ይገኛሉ ኢራን ጥቃት ከተሰነዘረባት እስራኤል ላይ ብቻ ሳይሆን ጥቃቱን የሚደግፉትን አገራትን ኢላማ እንደምታደርግ ነው ያስጠነቀቀችው በዚህ ሁኔታ ደግሞ አሜሪካና ሌሎችም ጥቃት የሚሰነዘርባቸው ሀገራት አገራት ወደ ግጭቱ ተስበው ሊገቡና በኢራን ላይ የአጸፋ ጥቃት በመሰንዘር መጠነ ሰፊ ጦርነት ሊከሰት ይችላል ተብሏል ስለዚህም በቴል በዋሽንግተን ያሉ የእስራኤልና የአሜሪካ የመከላከያ ባለስልጣናት ሊያጤኗቸው ከሚችሏቸው ሁኔታዎች መካከል ጥቂቶቹ ናቸው እየተባለ ነው